سلام تنستلين ودي ابي جيمز و متسابوش ندير ناتشو اما ناتشو وي زاري مبارف نبا مرت فيديو تعمل شي متشالو بزي بولو تنين شانالي مالنونا عند ابديت على كور ماينينج لي مالنو يالو نگر انجدي لا سايا تشو بيه تعمل شي متشالو بزي فيديو جيب اوي كميلو بالفه غنزا مسرات منچلبت ولتنيا نگر متوال كور لي ابديت على انجدي اديس اير دروب جمروال ازيو كور ابلكيشن لي يتمسانيد اديس اير دروب مقابل منچلبت هنيتا ينورال كني غربا ማይን ያረጋችሁና ባለፈው ኮርን እየተቀበላችሁ ሰዎች አዲስ ቶከን መጥቷል እሱ እንዴት መቀበል እንችላለን የሚለውን አሳያችኋለሁ ስለዚህ ሁላችሁም ኮር አፕሊኬሽን ውስጥ ከገባችሁ በኋላ ልክ እንደኔ እዚህ ጋር ፕሮጀክትስ መጥላለች ፕሮጀክትስ መጥላን በታን እንዴት ነካላችሁ ከዛ እንደዚህ አይነት ቦታ ላይ ያመጣችኋል እንደምንው ፕሮጀክት ውስጥ ከገባን በኋላ እዚህ ካላይ እንደምንው ኦፕን ኤክስ መጥል እዚህ ጋር ማየት ትችላላችሁ ይሄው አከብባታለሁ ኦፕን ኤክስ መጥላለች እቺ አዲስ ፕሮጀክት ነች እንደምናየው revolutionizing trading protocols ይላል revolutionizing trading protocols ይልና እንደምናየው ምን ያህል እንደሆነ ኤርድሮፕ ይነግረናል number of airdrops coin ይለናል እዚህ ጋር እንደምናየው number of airdrop rounds in progress ይለናል only progress ላይ ያለው unlimited number of participants ወይ ደግሞ hash limit የማይኒንግ ፍጥነት ይኖራል ይለናል total hash ደግሞ 160 ጊጋ ማለት ነው እዚህ ጋር እንደምናየው airdrop ይላል አሁን ላይና የተጀመረው በ4 April ነው ዛሬ 12 ነው so እንግዲህ አዲስ የጀመረ ኤርድሮፕ ነው ይሄን እንዴት መቀበል እንችላለን እንዴት ፓርቲሲፔት ማድረግ እንችላለን ቀጥታ ራሱን እዚህ ጋር እንደምናየው እቺኛውን አንድ ጊዜ እዚች ጋር አመታዩትን በቀስት ላሳያችሁ እዚህ ጋር አመታዩትን አንዴ ተነኩታላችሁ ማለት ነው ይሄ የቀስት ምልክቱን አንዴ ተነኩታላችሁ ከዛ በኋላ እንደዚህ አይነት ቦታ ላይ ያመጣችኋል ከዛ በኋላ እንደምናየው ከላይ እዚህ ጋር እንደምናየው ከላይ participate in the airdrop ምትል ኦፕሽን አለች እንደምታዩት participate in the airdrop ምትሏን በተን ከላይ የምታዩትን እዚህ ጋር አንዴ ተነክዋታላችሁ ከዛ በኋላ ሷን ስንነካ እንደምናየው ይሄው successfully participated in the airdrop participate in this project will take effect in the next round of airdrop in the system ይላል ስለዚህ ቀጣይ መተቀበላችሁ airdrop ላይ ከቴስቶቹ ጋር አንድ ላይ ተቀበላላችሁ ማለትም በኔ ኬዝ next መቀበለው 50 ደቂቃ በኋላ ይለኛል ስለዚህ this round of airdrop will not appear in the list ይላል አሁን ላይ በኋላ ላይ ግን appear ያደርጋል ስለዚህ ተቀበል ደግሞ 50 ደቂቃ በኋላ ሪከርድ አደርግላችኋለሁ እንዴት እንደሆነ ተቀበል የሚያሳየን ማለት ነው ስለዚህ close ምትሏ ነክቼ እወጣለሁ ከዛ እንደምናየው 50 ደቂቃ በኋላ ራሱ አርጎልኝ እንግዲህ ማይን በሌላ መልኩ ይሄን ኤርድሮፕ ተቀብያለሁ ይሄው እዚህ ጋር እንደምናየው ላከብበትና ላሳያችሁ OEX ይባላል ይሄው እዚህ ጋር እንደምናየው በቀይ ላከብበት OEX ይባላል ቶከኑ ይሄው እንግዲህ 1.35 OEX just በ51 ደቂቃ ያው ማይን አርጋለሁ ማለት ነው እናንተም እንደዚህ ማይን ማድረግ ትችላላችሁ መቀበል ትችላላችሁ just በየቀኑ የገባችሁ እዚች ጋራ ክሌም የምትልበትን አለች ክሌም የምትሏንበትን አንዴ ተነካላችሁ ማለት ነው እዚህ ጋራ የምትበትን በኋላ ላይ አሁን እዚህ ጋራ ኤርድሮፕ ራውንዱ ስላልመጣ ነው ስለተቀበልኩኝ ነው ኦሬዲ እዚህ ጋራ የገባልኝ እንጂ እዚህ ጋራ አንድ ላይ ተቀብሎ እዚህ ጋራ ካሉ ቴስት ቶከኖች ጋር አንድ ላይ ይሄንንም ያው ክሌም ማድረግ ይችላልው ማለት ነው ኦልሞስት ካንድ አመት በኋላ ነው ይለቀቃል የተባለው ይሄ ኤርድሮፕ ሲለቀቅ አሪፍ ፕሮፊት ምናገኝበት እስከሆነ ድረስ በነቀበል አይከፋም በያስባለሁ እንደ ኮር ሊሆን ይችላል ተብሎ ስለሚገመት ያው መቀበል አይከፋም እዚሁ ላይ ተቀበሉ ኮር ወይም ደግሞ በአጠቃላይ ይሄ አፕሊኬሽን ፍሪ ኤርድሮፕ መቀበል የምንችልበት አፕሊኬሽን እስከሆነ ድረስ እየገባችሁ እየሰራችሁ መቀበል ትችላላችሁ ማለት ነው ሶ የዛሬ ቪዲዮ ይሄን ይመስላል ከተመቻችሁ ላይክ አድርጉ እንዲሁም አዳዲስ ሰዎች ሰብስክራይብ አድርጋችሁ ደግሞ ተመልካቾች በፍጹም እንዳትረሱ